ሰላም ለሁላችሁ ይሁን ዛሬ ማዘጋጅላችሁ የኪሎ ዳይት ምግብ ነው የአበባ ጎመን እንደዚህ ፍሬሽን ቁርጥርጥ ካረኩ በኋላ የኮኮናት ዘይት ነው እንዲህ ሁለት የሾርባ ማንኪያ የሚያክል ላይ ጨምርበታለሁ ግን በኢትዮጵያ ቅቤም መስራት እንችላለን በርበሬ ወይም ደግሞ ቺሊ ፓውደር ነው የተጠቀምኩት ግን በርበሬ ደግሞ አንድ የሻይ ማንኪያ ላይ በተና አደርጋለሁ አሁን ደግሞ የሚጨምረው ኦሪጋኖ ቅጠሉን እንዲሁ አሽታ አርገነው አንድ የሾርባ ማንኪያ ጨምራለሁ ቀጥዬ ግሪን ኦኒየን አረንጓዴ ሽንኩርት ከተፍ ያረኩትን እሱንም ጨምርበታለሁ አሁን ደግሞ የምናየው ቀይ ሽንኩርት በትንሹ ሳይበዛ ደዚህ ቆራርጬ እጨምርበታለሁ ግማሽ ሎሚ ደግሞ ጭምቅ አድርጌ እጨምርበታለሁ ቀጥዬ የምጨምረው ቀልቀል አረገውና ነጭ ሽንኩርት ፓውደር የነጭ ሽንኩርት ዱቄቱን እጨምራለሁ ወይም ደግሞ ፍሬሽ መጨመር እንችላለን ግማሽ ሻይ ማንኪያ የሚያክል ነስነስ አደርግበታለሁ ለጤናችን በጣም ቆንጆ ነው ነጭ ሽንኩርት አሁን በዚች ላይ ትንሽ ጫው ነስነስ አደርግና እንዲህ በደንብ ካዋሃድኩት በኋላ በኤር ፍራየር ነው ዛሬ የምሰራው ኤር ፍራየር ውስጥ አስገባዋለሁ 320 ላይ አርጌ ለ10 ደቂቃ ግን በየመሃሉ ማየት አለብኝ 7 ደቂቃም ሊበቃ ይችላል ግን 10 ደቂቃ አበስለዋለሁ ከዚህ በኋላ እንደዚህ አቅርበን እንመገባለን ይሄ የኪሎ ዳይት ነው ለመክሳት የሚጠቀሙበት አንዱ ምግብ ነውና አይታችሁት እንደምትወዱት ተስፋ አደርጋለሁ ያው ቀይ ሽንኩርቱም ትንሽ ካርመላይዝድ ሆኗል ደስ ይላል ቀይ ሽንኩርት ያለበት ነገር ሁሌ ይጣፍጣል አይደል ሽንኩርት ያለበት ነገር የተጠበሰ ነገር እና እንዲሁ በቀላሉ መመገብ እንችላለን እንደምታዩት ነው ሽንኩርቱም የአበባ ጎመኑም በስሏል ሙክክ ብሏል በሰለም ግን በስሏል በቂ ነው በቃ ለጤና እንደሚሆን ሆኖ አይታችሁት እንደምትወዱት ተስፋ አደርጋለሁ በሚቀጥለው ቪዲዮ እንገናኝ ከወደዳችሁት ቪዲዮ ሰብስክራይብ እና ሼር ማድረግ አትርሱ